እንደዚህ ለቤት ውስጥ ያኖርከኝ እንደዚህ የበዘበዘ ጠረጴዛ እንደዚህ ልቆፋለ ያስቀምጥ ንብረት ከሰው ኩል እንኳን ሜካፕ ከተቀባው ዘንድ ጊዜ እንዴ ምን አይነት ሰው ነሽ እንዴት አይነት ሰው እንደነበርኩ ታቀኛለሽ ስትመጪ ነው ሳያርኩሽ ደሞ በዛ በጣም ወንድ መስለኝ ነበር መጀመሪያ ማኮ የገባው ከእነን ታጣላ እንጂ አበ ትንሽ ባልና እሳቸው ተጣልተው እሱ ለማስረቅ መጥቼ ነው ላክሶ የቀብር ሽምግልና ምን ሰላቸ እኮ ነው ከዚች ልጅ ጋር ነው ማለት ማ እኔ ማላልኩኝ ካንተ በሰው ደሞ ታወራለህ ኦሆ እናንተ ምንድን ነው አንተም በቃ ካንቺ ጋር ኖርም ካንቺ ጋር ማን ጋር ልትኖር ነው አምስት ቀን ሳይሞላ ሰጥቻት እንደገና ደሞ አሁን ሌላ ብር ትለኛለች የአሜሪካ ፕሬዝዳንት ራሱ የሚሞላላት አይመስልኝ እንዴ ኑሯችንን ጭራሽ እኮ ወደ አሜሪካ በቃ አረጋችሁ እኮ በቃ ጂኒ ነው ጅቡቲ ነው አማሬ ናርዶስ ነይ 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 እኔ በቅቶኛል ቻልኳት ታገዝኩ አንጀቴ ቀጣል አል ለምን አትነጋገሩ ምንድነው የምንነጋገረው እስኪ ንገሪኝ እስቲ አሁን ባለፈው ላስፔዛ ልጅ ሰጠው የጓደኛዬ ሰርግ ምናምን አለች ሰጠው እኔ በእናትሽ በጣም ያስጠላኝ በጣም መረረኝ ታቀልሽ እግዚአብሔር መረረኝ በቃ አሁን ባለፈው ብር አለ ሰጠዋት ገብቶሻል አይደል ለሰርግ ሚዜ ልሆን ነው ምናምን አለ ሰጠዋት ላስፔዛ ልጅ ሰጠው እንዴ ነው 15 ቀን ሳይሞላው እንደገና ብር ብላን ጠይቀኝ እንዴ አረ ቅዱስ ሚ በዚህ ከቀጠለኮ እየሰማሽ ነው በዚህ ከቀጠለኮ ነገጧ ደሞ ዶላር አማሬ ልትለኝኮ ያቆም ካለለ ዘለ ያምሽ ነው የሚመጣው ሶርም ተረዳት እንጂ አንዴ ምልስ ለሰርቪ ነው እንዴ ቀረውሽ አይደለም እኔ ያለው ነገር መጠጥ ማለት እየጠጥቼ ነው ልጠጣንም እኔ እኮ አንቺ እንደው ታግዥኛለሽ ስሜቴ ይገባሻል ብዬ ነው እንጂ እኮ የሚደረበላትማ መቻጥሽ እጅ ጥራጥራጥ የመጣ ይመጣታል እንጂ ሁሉ ነገር አውርተን እንጨርሳለን በቃ ከዚህ በኋላ እንደው እኔ አስጠልቶኛል ጭራሽ ደግሞ እቺ መጠጥ ተላልች እንዴ አስፔዛ ሆነችብኝ እኮ ቅዱስ ሚካኤል ነው ጭራሽ ካንቺም ሰው ደግሞ ወሳት ለብሰች ታጫሽ ነይ ቁጭ በይ ነይ ቁጭ በይ እድሜ ልክ እንዳይ ቁጭ በይ ተነጋገሪ ምንም አንድ ነገር አድርጋ አታውቅም እንዴ ማለት አሁን ሰለቸኝ እንደው ምንህን አይቼ እራሱ እንዳገባው ግን አላውቅም ጭራሽ ካንቺም ብሶ አዎ ጭራሽ ካንቺም ብሶ አንቺ ስሚ እንዴት አይነት ሰው እንደነበርኩ ታውቂኛለሽ ሰትመጭ ነው ሳያርኩሽ ደሞ በዛ በጣም ወንድ መስለኝ ነበር መጀመሪያ ማኮ የገባው ከእነን ታቃላለ እንጂ ታዲያ አንቺ እናት ባቀፍኩሽ ቁጥር እንደ እንትን እንደ ጆቴኒ እንደ እጥብ ይያርክሽ ታዲያ እንዴ ብዬልኑ ታሪክ ካንቺ ጋር ግዴታክ ነው ያገባይ ለምንድን ነው ግዴታክ እኮ ነው ግዴታዬን ማጠብቄ እኮ ሰሚ ግዴታዬን ጠብቄ አስፔዛ ገዛው ግዴታዬን ጠብቄ ልብስ ገዛው ግዴታዬን ጠብቄ የሆነ ነገር ስቲ የሆነ ነገር አደርጋለሁ ሰርግ አለብኝ ስቲ ያን ነገር አደርጋለሁ አስፔዛ ግዴታክ እኮ ነው ቦራንደር እኮ ነገር ነው እንዴ እንደቁም ነገር መቆጣ አይ እንጂ የሰው ባል እኮ ስንት ነገር እኮ ነው የሚያረጋው እኔ እዚህ ቡስቁል ብዬ ስለተቀመጥኩኝ ነው ማን አመዳ አፈራስ መሰለህ ማ አንቺ ቤተሰቦቼ ራሱ እንትን እስከሚሉ ይደረስ ምን አይነት ሰው ነበርሽ ሲጀምር እዚህ ሲገበያ ብቻ ነው መሰልሽ ታቀኛለህ ምን አረረረ ከስንቱ አፍ መንጭቅ እንደወሰድከኝማ ታቀኛለህ ማን እንደሆንኩ ታቀኛለህ ስሚ ደሞ ታወራለህ ባይገርምሽ እኮ ከድራፍት ነው አንስቼ አይደለም ሎካል መጠጥ ያስገቡት ደሞ ታራለሽ ደሞ አረብና ሲባንቺ ሰው እንዳይሰማሽ ምን ማለት ነው ልቦናን ታቃለሽ ማ እንዴ ተፈላልገም መስሎኝ የዛ ጊዜ ወንድ መስለኝ ነበር መጀመሪያማ እንዴ እንደዚህ መሆንን ባቅማ አላገባም ነበር ከስንቱ አፍ እኮ ነው ወስደ እንት እንደዚህ አመዳም ያረቀኝ አረ ካንቺም ብሶ እኔ ምን እንዴ ምን አይነት ሰው ነሽ ምስጋና ታቂ ውይ አንቺ ትልቅ ግዴታክ ነው ተለያለሽ እንዴ ጠረጴዛ እንኳን እንትን አለው እንደዚህ አይነት ጠረጴዛ እንደዚህ ሶፋ ላይ ያስቀመጥ ገንዘብ ስላላወጣሽበት እንደ ልብሽ አትምጪ እሺ ገንዘብን ሲጀምር ለኔ ካትሰጠ ቆይ ምንድነው መታረግበት እንዴ በቃ ዘረፍኛ ምንድነው መዝረፍ ቆኔ ቀረ አይ ኮላቤቱ ኮ ሰንተና ሰንት ብር እየሰጡሽ አይደል እንዴ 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 ሰልኝ አታቅ ምን አርጋ እኔ አታከሰኩል ሜካፕ አንቺ ያረፍሽ ጫማ እንኳን እንደሆነ ሰንት ነው ዋጋው ተናገረ እንደዚህ ለቤት ውስጥ ያኖርከኝ እንደዚህ የበዘበዘ ጠረጴዛ እንደዚህ ሶፋ ላይ ያስቀመጥ ከሰው ኩል እንኳን ሜካፕ ከተቀባው ዘንድ ጊዜ እኔ እንን ቺ ይስለ ተቀመጥኩልክ ነው እንዴ መታወራው አንቺ ምን አይነት እንዶ ሸምጣጥ ነሽ አታፍሪም አረ ቅዱስ ሚካኤል አበ ትንሽ ባልና እሳቸው ተጣልተው እሱ ለማስረቅ መጥቼ ነው በቃ መጣው በቃ ይሽል ቶሎ ጫንሽ መጣን ተጣብቅ እዛ እኔ ለቅሶ እንዳርሳለን እኔው ሽምግልና ለገብቼ መጣው በቃ መጣሽ በቃ እኔ በቃኝ አንቺ አታፍሪም እንዴ ደሞ ማ ሰላም የማርዝበት አለ እግዚአብሔር አረ እንደናችሁ በእናትሽ
سلام نو هلا اندي نو انت ماسفن من هنا نقول لك سلكو اذا من هنا اندي نو شمقنا كو سلاچ من دامو من نكاچو ارا ناكو ارا ساو زاندرو من هنا ناچو من دي ناكو اندي ها من دنا أنا شكرا له ساعات يلا نجيم أهون سنتش لقصة قبل شمقلنا من سلة شكرني أني عندك قلنجر كذبت ليش قاني منو أنا فلقي ما أنا ما لاركوي كاتا بسورة ما ثورة لي أوه إن أنت من دنا أنت بقى كانش قال نورم كانش قال ما قالوا تنورنا أباتي أني كو أهون بق بتشين ما استدادرو هاجر نونو تبي ما أسبيزا ميك أب جيني جيبوتي اون لسر قبل فرصة طبر عندنا دمو عديس مندنا عديس يومان يرمطوان كامي جوچو اكل لمون اندازي مقزات اللي غزاو ما انشي قديتا ونو قويستي ها قديتا ونو ما نو قديتا ما نو قديتا ونو قديتا ونو اندت هو ما نيرات قدا انت مستوان لك بلا انت انا هو ما نير زنبلو مقزات اللي بتم يعني اي ايه چود مقزات اللي بات اينا يا غبا ارباكش قوي قوي انتم ارابه تاي انتم هما مانو هما نرتو اهون شجروا هنا فوينتو مندنو عندنيا نجر ايا مشا نو ميمطاو مايسو ሁለተኛ ነገር ገንዘብ አይበቃኝም ገንዘብ አይሰጠኝም እሱ ኋላ ኪስ ከማይፈትበት ኪስ ውስጥ አይደለም ምን ውስጥ እንደሚከተ ይቆጥራል እንዴ አንተ ያውልስ ስማ አንተም ሰልፊሽ ነህ አንተም ሰልፊሽ ነሽ ምክንያቱም አንተ አምሽተህ ስትመጣ እሷ አታማሽም አታማሽም አንቺ ወጭ ማን ለምን አንደኛ መሻለኩ ባቃም ሽታሽ ኩል 6 ሰዓት ያትጋው እንዴ አሁን ምክንያት ይሆናል ለእናንተ ስራሌ ስራ እንዲሰራን ፈልግም ገንዘብ ባባቡ ስጠኝ ይወጣው ለዝናና ከሰው ሁሉን አልኩት ቆይ ቆይ ታብራለ ማ አንተ ስራሌ ትሽራም ትሽራም ታለ ሲጀመረ ነኝ አንገቴ እንደፈቼ ስራ ሰርቼ ነው የምመጣው 6 ሰዓት ታዲያ የምትጋው ምን ያረከ ስራ እየሰራው ያንቺ አሃ ቆይ ማጅራት ማችነ ሀ 6 ሰዓት ስራ መስራው 6 ሰዓት 5 ይወለው ትጋሽ ልንገረው ትኔ ጋሻት በደም ጽመዝ እንትስልክሽ ጋሻት በወጣት ነው እንዴ ቀጥ ምን አልሽ ምንም የወንድነት ባህሪ የለው አንተ ምን ማለት ነው ቆይስ ቆይ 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 ምን ይለም አንተ ዝም በል ቆይስ አቃለኩ ቆይ አንቺ ይለም ማ አንተ ለምን ተለቀ እንዴ አስተማማኝ ነው አስተማማኝ ያለ አንተ ሰዓት ያመሸ ይመጣል አምሽቶ ከመግባቱ ጀርቦ እኔ ጀርቦ አያምርም አንተ ጀርቦን ሰጥቶ ነው የሚተኛው አይተኛም ጀርቦ አይነካሽም አይነካሽም እንደዚህ ነው ይሁን እንደዚህ ነው እንደዚህ እንደዚህ አንተ ያማከለ ቃል ነው አረን ደዝም በለብነት እና አንተ ሰሰኛ በቀን በቀን ከሷ ጋር ሁሌ እንት ማልታለብኝ አገንታ ነው ወገብ ከት ይመጣል እራስቶኛል ከነመፈ ይኸውልሽ አሁን አንነገልኝ አንቺ አንቺም ለላ ወንድ ለምደሽ ከሆነ ሰሰ በስማ ምንድን ነው ትዘቅዳስ ያተስመሰይ ምን ጥሩ ልጅ ያትምሰይ አንተስ አንተም ይኸውልሽ ስም አንቺም እህ ምተኛ ልፋጣም ከሆነ ለላ ወንድ ሂጂ ንሶ ወጭ ተዳሩ አክብረ ህዝብ እርግጠኛ ትሁኝ ባክሽ ተዳሩ አክብረ ተዳሩ በታከብረ እሱ እንደዚህ ይለምዳል እንዴ ነው ችግር ያለ አንተ አረ ዝም በለብነት እኔ ነኝ አይደል እኔ አሁን ማ አንተ እንዴት ማ ብለህ አታብጥ እኔ ነኝ ያልኩ በለብነት ነኝ አለች ዝም በላ ተረጭ ፈቀረ ራሱ ካወራኝ ስንት ጊዜ ሰማ አይደለም ማቀፍቀረ እሷ ገና እንደዚህ ብዬ ገና ጋደም ወደነት ደሞ እንደሰከ እሷ እና ሰከተል ደሞ ምን ታደርጋለች ሰከተ አ ይሰካል ከዛ ደሞ ምን ታደርጋለች በስጣት የሆነ ነገር እንትን ካልኩኝ አስፔዛ እንደዚህ እንደዚህ ኮጎሎ እንደዚህ ደግሞ ሆኖ ምናን ታለ እንዴ አትቀረዘ እና ስማቱ ተቀበል ባላገ ስምን አንቺ ከዛ ምን አልታ ታመይ በቃ ወይ ማይችል ከሆነ ነው የራሴን በቃ ይሁን ምን አለ መሰለኝ መናፋት ችግር ካለ ያንተ መፋጠም ችግር ካለ አንቺም ሌላ ወንዱ አንተም ደስቶ ግጣም ፈልግ አንተ ተረባ ተቀበል ሆነ እኔ አልፈልግም በቃ ቆይ ቆይ ጫብ ደርሽል በቃ ወሰንሽ አጣ አልፈልግም ብለሽ ጨረሽ አራት ነጥብ በቃ አራት ባን እርሶ ከነገር ተፈጽሙ ልንዳለሽ ችግር የለሽ እናወራለን አንተ ምን አልክ እኔ አልፈልጋት ማ እሷም አትፈልግ ማለት ቆይ ታይ አትፈልግም አዎ አልፈልጋት ሰት ነው እንደዚህ ነገር እንሱ በቃ ይልሽ አንቺም ሌላ ወንድ ጋር ሰት ነው በእናትሽ ሁለት ያለው መሰለኝ አይ ልታስታርቀም ስለኝ እኮ ነበር የመጣ ሰት መጣ እና ምን ሆነ ጭራሽ አለ የተልቴ ነው እንዴ ተላይተን እኔ ታስ ጫብ ደርሳልኩ ተላይተን ስለዚህ ያገባ ሰት ቤት ውስጥ ያስቀምጠ አንተ ወንድ አይደለ እንዴ ደማ አፋትን እንዴት ነው ተውከስ አንቺ ሌላ ወንድ ጋር እህስ ወንድ አይደለም ባለ አንተም ብለሽ ማግሌ ይርጣ ፍልቅል አይናሽማ ወጣ ሰው ይወጣ ምን አልከ አንተ ወጣ አንተ ነሽ ማግሌ እንዴ
تسمع لا بالغ انت انا ولد غير انت ولد